ከኤቢሲ አዲስ ዲያሎግ ቆይታ ያደረገችው የአሜሪካ ጋዜጠኛ አሜሪካ ኮንግረስ በኢትዮጵያ ሊያጸድቅ ያሰበው HR-6600 ረቂቅ ኢትዮጵያን እንደሚጎዳ የአሜሪካ ጋዜጠኛ አንጋሪሰን ተናግራለች። HR-6600 ረቂቅ በኢትዮጵያ መጽደቅ የለበትም። ምክንያቱም አሜሪካ ለዓለም ባንክና ዓለም አቀፍ የገንዘብ ተቋማት ድርጅት ድምጿን ተጠቅማ ኢትዮጵያን ብድር ትከለክላለች። HR-6600 ረቂቅ ሙሉ ኢትዮጵያውያን መዘንጋት እንደሌለባቸው እና በሚዲያና በተለያዩ ማህበራዊ ሚዲያ ሊቃወሙት እንደሚገባ ጋዜጠኛዋ ተናግራለች። You should understand it. People should read them. You should ኢትዮጵያ ስለ HR-6600 ረቂቅ ህግ ማውራት አለባት፣ ድምጿንም ማሰማት አለባት። ስለ HR-6600 ረቂቅ ኢትዮጵያን ስለሚጎዳ ህዝቡን በማነሳሳት ድምጻቸውን እንዲያሰሙ ማድረግ አለባት። ኢትዮጵያ አሁን እየገጠማት ያለው ወቅታዊ ችግር ብሔራዊ ልዩነት እንዳይፈጠር ብሔራዊ ምክክር ለኢትዮጵያ አስፈላጊ እንደሆነም ትናገራለች። The challenge Ethiopia faces is to build a sense of citizenship that ኢትዮጵያ ሁን የገጠማ ችግር የብሔር ጽንፈኝነት ችግሩን እንዲባባስ አድርጓል። እናም መፍትሄ የሚሆነው ሁሉም ብሔር ብሔረሰቦችን ማወያየት ተገቢ ነው። HR-6600 ረቂቅ ኢትዮጵያ ላይ የሚያስከትለው ችግር ከፍተኛ እንደመሆኑ ሁሉም ኢትዮጵያውያን ቢቃወሙ እና አውነተኛ ምክክር ለማድረግ መፍትሄ ሊቀመጥለት ይገባል ብላለች።